ክቡር አባታችን መልአከ ኢዮር ምዕራብየ ሐረጉ እግዚአብሔር የሚወዳችሁና እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች መንፈሳዊ በሆነ ሰላምታ ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን አላችሁ? አሜን። ምስጋና የባህሪው የሆነ አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተመልክቶ ሳያጠፋን ባለችን ጥቂትና አጭር እድሜ ላይ ተጨማሪ ቀናትን ሰጥቶ በዚህ በተቀደሰ ቤቱ ስለሰበሰበን ቃሉን እንድንሰማም ስለፈቀደልን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ባላችሁበት ሆናችሁ ይህ መልእክት የምትሰሙ ወይም የምታደምጡ የቤተ ክርስቲያናችን ልጆች አሁን ያለንበት ጎሮ ሰፈራ ደብረገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን ነው። ይሄ ቤተ ክርስቲያን በአጭር ጊዜ ውስጥ የተሰራበት የስራ ጊዜያት በደንብ ቢሰላ ከሁለት ወር አይበልጥም። አካባቢው ላይ ያሉ ምዕመናን በጣም ጥቂቶች ናቸው፣ ፍሬያማዎች ናቸው። በቻሉትና በአቅማቸው በአጭር ጊዜ ውስጥ እዚህ የምታዩት ቁመና ላይ ደርሷል። አሁን የሚቀረን የጣራ ስራ ነው። ጣራው የብረት ኬንች ነው የሚሆነው። በጣም የተቸገርነውና አቅማችን ትንሽ ያዝ ያደረገን ቆርቆሮውና የብረት ኬንቹ ነው። ስለዚህ አንድ ኬንች፣ ሁለት ኬንች፣ ሶስት ኬንች ልትችሉ ትችላላችሁ። አንድ ቆርቆሮ፣ ሁለት ቆርቆሮ፣ ሶስት ቆርቆሮ ልትችሉ ትችላላችሁ። ቆርቆሮ 620 ካሬ ነው የሚፈጀው። ከ620 ካሬው ላይ 120 ተችሏል። አሁን 500 ካሬ ቆርቆሮ ይቀረናል ማለት ነው። በአንድ ቆርቆሮ 1500 ብር ነው። በካሬ 950 ብር ነው። ይህንን እንግዲህ አቅሙ ያላችሁ እግዚአብሔር የፈቀደላችሁ ገንዘቡ እግዚአብሔር መሆኑን የተረዳችሁ የአቅማችሁን ልገሳ እንድታደርጉ ለማሳሰብ ነው። ከዚህ በመቀጠል የዕለቱን ወንጌል አጠር አድርገው ያስተምሩንና በዚያው መልእክታቸውን ይቀጥላሉ። ወደ ባሕታዊ ገብረ መስቀል። ሰለሞን 46 ዓመት እግዚአብሔር ደስ የሚሰኝበት እግዚአብሔርን ደስ የሚያሰኘው በጌጥ ባማረ ድንጋይ ባማረ ጌጥ ባማረ ነገር 46 ዓመት የፈጀ ለእግዚአብሔር ቤተ መቅደስ ሰራ ይላል እና 46 ዓመት ሰርቶ ሲጨርስ በጉልበቱ ተንበርክኮ እጆቹን ወደ ሰማይ አድርጎ አይኖቹን አቅንቶ እግዚአብሔር ሆይ ይህ ቤት ደስ ካሰኘ ባርክልኝ አለው። ደስ ይበላሽ ከበለበለ። ከዛ እግዚአብሔር እንዲህ አለው፣ ሰለሞን አለው ይህንን ቤት ወድጄዋለሁ አለው፣ ባርኬዋለሁ ቀድሼዋለሁም አለው። ደስ ይበላሽ ከበለበለ። በመላው ዓለም ያሉ በአራት ወር ውስጥ እዚህ የደረሰውን ቤተ ክርስቲያን በእውነት የኪዳነ ምሕረት ፈቃድ ነው። እባካችሁ አመስግኑ። እግዚአብሔር ይመስገን። አንዳንድ ሰው እንግዲህ ለስራ ያደለው ሰው አለ፣ ለስራ ያደለው ሰው አለ። የጎሮ ሰፈራ ደብረገነት ቅድስት ኪዳነ ምሕረት እና ቅዱስ ሩፋኤል ቤተ ክርስቲያን እንገኛለን። ደስ ይበላችሁ። እግዚአብሔርን አመስግኑ። እንግዲህ በመላው ዓለም ሆናችሁ ደግሞ የኪዳነ ምሕረት ቤተ ክርስቲያን የቅዱስ ሩፋኤል ቤተ ክርስቲያን የአቅማችንን አሻራችንን እናሳርፍ። አንዳንድ ካሬ ብንችል 500 ሰው ነው የሚያስፈልገው። 500 ሰው ኤጋ ቆርቆሮ በካሪ አንዱ ካሪ 950 ብር ነው። አሻራችሁን ለማሳረፍ የዚህ ቤተ ክርስቲያን የባንክ ሂሳብ ቁጥር ነው 1036517452 ነው። እዚህ ውስጥ ያለው ነገር አልቆ ተጠናቆ በስራ ላይ እንደሚሆን ተስፋ አደርጋለሁ። ትልቅ ቤተ ክርስቲያን እንድትገባ እሱ ይርዳን። አመሰግናለሁ። እግዚአብሔር ይስጥልኝ።
ዘይረ አምላካችን ለሊቀ ትጉሃን በዓታዊ ገብረ መስቀል ኃይለ መስቀል ቃለ ሕይወትን ያሰማልን። አባታችን ሆይ ብለን እንጸልይ።